ደሳለኛ ለሙ ይባላል። የልማት ጣቢያ ሰራተኛ ነኝ። አሁን ምን ገኘው በአማራ ክልል በምዕራብ ጎጃም ዞን ደውባ ቸፈር ወረዳ አሁሪ ቀልጣፋ ቀበሌ ሲሆን አሁን ምን ገኝባት ጎጥ ቀልጣፋ ልዩ ጎጥ ትባላለች። እንደም እዚህ ላይ የመጣ ነው ዋናው አላማችን አርሶ አደሩ የተለያዩ ሰብሎችን ከማምረት በተሸገ በተጨማሪ ስርዓተ ምግብን ለማሻሻል ወይም ደግሞ ያመጋገብ ስርዓቱን ለማሻሻል ከውጭ በማሳው ከሚያመርተው ምርት በተጨማሪ በጓሮ ዙሪያ አትክልትና ፍራፍሬ አልምቶ እንዲጠቀም ለማሳየት ነው። እዚህ ላይ እንደምታዩት አቶ ሞደው ጥላሁን ይባላል። የጎጧ ሞዴል አርሶ አደር ነው። ሰብል ምርቶችን ከማምረት በተጨማሪ በጓሮ ዙሪያ የተለያዩ አትክልቶችን በማልማት ይታወቃል። ዛሬ የምናሳያችሁ የሞዴል አርሶ አደሩን የጥቅል ጎመን መደብ አዘገጃጀት ይሆናል ማለት ነው። ያሞደው እንዴት ነው? ሰላም ነው? እግዚአብሔር ይመስገን። ታይተሽ ደህና ነህ? እንዴት ነህ? ሰላም ሰነብ? ሰላም ነው? እንዴት ነህ? ስራ እንዴት ነው? ስራ አሪፍ ነው። ደህና እየሞከረ ደህና ነው። ጥሩ። አቶ ሞደው ዛሬ እዚህ የስራ ቦታ ላይ ተገናኝተናል። እስኪ ከዛ በፊት ስለ ቤተሰብ አጠቃላይ ሁኔታና ዛሬ ስለምሰራው ስራ ማብራሪያ እስኪ ትንሽ ስጠን። እኔ ሞደው ጥላሁን እባላለሁ። አውሪ ቀልጣፋ ቀበሌ ነው ያለሁት። ንዑስ ጎጥ ጉማራ የምትባለው የሁለት ልጆች አባት ነኝ። የተለያዩ ሰብሎችን በፊት እያመረተን ለገበያ ወጪ እናውል ነበር። አሁን ግን በተለያዩ በፈሳሽ ውሃም በጉድጓድ ውሃም ቆሳጣንም ጎመንን በቃ የተለያዩ ድንችንም ሽንኩርትንም የመሳሰሉ እያለማንን ለጤንነታችንን ለምግብ እያዋልን ትልቅ በቃ አስተዋጽኦ እያገኘን ነው እና አሁን እያዘጋጀንን ያለ ነው ያለሁትኝ የጎመን ምዘራበት እየመደቡኝ እያዘጋጁ ነው። መልካም። እንግዲህ አቶ ሞደው በተለይ የአመጋገብ ስርዓታችን ወደ ኋላ የቀረ መሆኑን ገልጸ ዛሬ ደግሞ ይህንን ችግር ለማሻሻል የተለያዩ ፍራፍሬዎችን የምትጠቀምበትን የማደብ አዘጋጀት ልታሳየን ነውና እንዲያው ከዚህም የእኛን በጣም በስፋት ከምናመርታቸውና ለጤንነታችን ወሳኝ የሆነው አንዱ ጥቅል ጎመን ነው። በአንተ የምትጠቀመው ለጥቅል ጎመን መደብ ዝግጅት የምትጠቀምባቸውን እቃዎች እስኪ አንድ ባንድ እንድታሳይ። ጥሩ። ይህንን መደብ ለማዘጋጀት በአካባቢ ያሉትን እቃዎችን እዚሁ ነው የሚገኙ፣ እነሱን አሳያለሁ። ይኸው ይህ አካፋው ለመቆፈሪያ፣ ዛቢያው ለመቆፈሪያ፣ አካፋው ለመሰብሰቢያ፣ ችካሎች ደግሞ ለመወጠሪያ ታንግልና ታንግላቸው ላይ ይኸው ሲባጎ ሜትርም ይኸው ሜትር ባይኖረንም በክንዳችን ለክተን በቃ ሁለት ክንድ በእኔ አንድ ሜትር ስለሆነ በዚያ ለክተን መጠቀም እንችላለን። ከዚያ በኋላ ካዘጋጀን በኋላ የውሃ ማጠጣት፣ ከዚያ በኋላ ኮምፖስት አድርገን ሳምንት እንዳጠጣነ ያው የተፈለጉትን ወይም ጎመን ወይም ሰላጣ። ችካሉን ለምንድን ነው የምትጠቀምበት? ችካሉን ከታንግልና ታንግሎች ላይ ለመወጠሪያ ሜትሮችን፣ አንድ ሜትር በሶስት ወይም በአምስት ለመወጠሪያ። እሺ፣ በጣም ጥሩ አቶ ሞደው። ያው እቃዎችን አሳይተኛል። እቃዎች ደግሞ በዚህ በአካባቢ በቀላሉ ማግኘት የምትችሏቸው መሆኑ በጣም አሪፍ ነው። ለስራችሁ ቀላል ይሆናል። አሁን እነዚህን እቃዎች ተጠቅመህ መደቡን እንዴት እንደምታዘጋጀው እንድታሳይ ደግሞ ጠይቃለሁ። በጣም ጥሩ አሳያለሁ ጋሽ ደሴ። አሁን ምንም ከጓሮ ቢሆንም ሁላ የሚዘጋጀው በጣም የለሰለሰና በጣም የተቆፈረ የተከሳከሰ ሆኖ መደቡም የሚዘጋጀው ወደ ፀሐይ መውጫና መግቢያ ነው። ወደ ፀሐይ መግቢያና መውጫ ያልከው ምክንያቱ ለምንድን ነው? የፀሐይ ብርሃን ሙሉ በሙሉ እንዳያርፍበት። አዘገጃጀቱን ላሳይ እንሞክር። በቃሽ ልጆች ነው የምታዘጋጀው? አንድ በሶስት እሺ። አንድ የሜትር ያዝልኝ። ልጆች ትምህርት ስለሄዱ አዘዘኝ። ምንም ችግር የለም። ዋጓን መጀመሪያ ስንወጥራት ሜትሮ አይት ጋር ካላንጣ። እሺ መጀመሪያ ሜትሯን እንያት። ከመቸከላችን በፊት ሜትሯን ትንበላት። ስንት ሜትር ነው ማረጋት? ወደዚህ አንድ በሶስት ነው የምናደርጋት። አሁን ሶስት ሜትር እንያት። እሺ ያዝልኝና ስዋች ካሏን እስቲ ትከልልኝ። እሺ አንድ ሜትር እዚህ ጋር ነው። አዎ እሺ
ደሞ ጎኗን ደሞ እቺን እንትሯን እንትን ማለት ሳብልኝ ሜትሮን ታያዝ ኮስ ሜትር ያዝ። እሺ እቺን አንዷ ሜትር አሁን ሰራ እቺ አሁን 3 ሜትር ላይ ሳብ አድርገህ ያዝልኝ ያዝደስ። እሺ እሺ 3 ሜትር እዚህ ናት። አዘጋ በጣም አስተቃየው እኮ ጋሽ ደስ ይላል። ግን ችግር የለውም። እሺ እዚህ በኋላ ምን እንደት ነው የምታደርግ? እችኛዋን አንድ ሜትሯን ደግሞ እንትሯን እንጨርሳለን እና እዚያ በኋላ መደቡ እናሰው እናዘጋጀዋለን። እችን ቼክ እናደርግ አንድ ሜትር መሆኗን ጋሽ ደስ። እሺ እቺ ትክክል ናት። 1 ሜትር ናት። አዎ። እሺ አሁን ይሄንን አራት ኢንች ካል ትክክል አሳይተኸኛል እና 3 ሜትር ነው ያደረግነው። ይሄንን 3 ሜትር በላይ ማሳደግ አይቻልም ነበር? ይቻላል ጋሽ ደስ። ትንሽ ጓሮ መሬት የጠበብ ያለች ስለሆነች እኔ አሳንሻት ነው እንጂ 5 እስከ 10 እስከ 15 ማድረግ ይቻላል። ችግር የለም። ቀጣዩን እስኪ አሳየኝ አቶ ሞዶ። እሺ እቺ አሁን አሳይ ሲባጎ መወጠር ነው ና ቺኑ ይኸውልህ፣ እቺ አንድ በሶስት ናት፣ 3 ሜትር ናት። ያዝልኝ። እሺ ዋህ እዛችን ትንባል ትነን በቃ እንዴ ትዘጋጃለች። እሷን ከፍተው አንተ ተምታረጋት 20 ሳንቲሜትር 20 ሳንቲሜትር ነው የምትሆን። ያው እንግዲህ ጥሩ ምርት ለማግኘት ቆንጆ መደብ ማዘጋጀትም ወሳኝ ስለሆነ ለሌሎች አርሶ አደሮች ማስተማሪያ ስለሆነች ለይሽ ጠባብ በጓሮ ላይ ታዘጋጃት መደብ በጣም ጥሩ ነው። አስተማሪ ናት በእውነቱ። አዎ አሪፍ ነው። አዎ ለአትክልቶች ለብቅለት ኋላ ለማረም ለምን ስለሚያስቸግሩ እና ደግሞ የሆነ ጥገኛ ስራቶች ምን ስለሚያስጠዝ በደንብ ተጎላጉሎ መውጣት ነው ያለባቸው። ጥሩ አስተማሪ የሆነች መደብ ናት። አዎ ደላላ መደብ ካዘጋጀ በኋላ ምንድነው የማታደርገው? ከዚህ ካዘጋጀሁኝ በኋላ ኮምፖስት ጨምራለሁኝ። ኮምፖስት ከጨመሩ በኋላ በደንብ ሳምንት አጠጣለሁኝ። ካጠጣሁኝ በኋላ በደንብ ቀሳሽ እንደገና ገናኝቼ ኮምፖስቱንና ይህንን አፈሩን ቀይ ከዚያ በኋላ እዘረዋለሁ። ክረምት ወቅት ያዘጋጁት ኮምፖስት እነሰንሳለሁኝ። ኮምፖስት ማድረጉ ለምን ነው የሚጠቅመው? አትክልቱ ያው እንዲዳብር እድገቱ እንዲፋጠንና ቆንጆ እንዲሆን እንዲመቸው በጣም ጥሩ ነው። እዚህ በኋላ እንደሰነስ በኋላ ምን እንደምታደርገው ቀስቅሽ እንትን እላታለሁ። እዘጋጃታለሁ ገበላለች እና የማዋሃድ ስራ ትሰራለህ። አሁን ይሄን ካደረስ በኋላ ማገናኘት ስራ ነው የምትሰራው? አዎ ያገናኛት። በቃ ቆንጆ ነው በሆነ ጥሩ መደብ ነው ያዘጋጀው። ተማሪ የሆነች መደብ ናት። በደንብ መገናኘት አለበት አይደል? አዎ ያው ካዘጋጀው በኋላ እቺን ቁፋሯን ከደበላለ ኮምፖስትና እቺን አፈሯን ከደበለው በኋላ ለሳምንት ያህል ውሃ አጠጣዋለሁ። ምን ሰዓት ነው የምታጠጣው? ማምሻና ማለት ለአንድ ሳምንት ያህል ነው የማጠጣው። አቶ ሞወደው እንግዲህ በአነስተኛ የጓሮ መሬት ላይ የሚዘጋጀውን የጥቅል ጎመን መደብ ዝግጅት አንድ ባንድ ችካሎችን ቸክለህ ሜትር ጥለህ በሲባጎም ወጥረህ
እንዲሁም ኮምፖስት አደባልቀ ደግሞ በደንብ ከስከሰ የተለያዩ አረሞችንም ጎላጉለ ከልታ ቆንጆ አርገ አዘጋጅታልና እንዴው ጥቅሙ ምንድነው ትላለህ? አሁን እዚህ እንትኑ የማዘጋጀት ነው። ይሄማ ጥቅሙማ በጣም አሪፍ ነው። በተፈጥሮም ሆነ በጉድጓድዋ አምጥቼ ይሄንን በጣም አሁን በበጋ ወቅት በቃ ምንም በማልሰራው ወቅት ይሄን እየተጠቀሙኝ ሌላ ያለኝን ኢኮኖሚ በቃ እንትን ከገቢያ ማመጣው ይልቅ እዚህ ለቤተሰቦቼ በጣም ከፍተኛ እንትን አስተዋጽኦ አድርጋለሁ። አንደኛ ጤና በሽታ ተከላካይ ነው፣ ሁለተኛ በቃ ኢኮኖሚ እንዲቀነስልኝ ነው። በጣም አሪፍ የሆነ ነው ይሄ። በቃ እንደዚህ ካሁን ቀደም በጣም ስለተጠቀመኝ አሁን በፊት ቀደም ሲል በእርሻ ነበር የምሰራ። አሁን ግን ያው መቼም ቀደም ብዬ የምጀምረው ሁሉ አሁን በጣም እየተጠቀሙበት ነው በዚህ። እሺ እንግዲህ ስለ ጥቅሙ በጣም ብዙ ነገር ብለኸኛልና አሁን በዚህ በአካባቢያችን አብዛኛው አርሶ አደር የዚህ እንትን ተጠቃሚ አይደለም እና እንደው ያንተን መልካም ስራ ጥሩ ተሞክሮ አይቶ ወደ አርሶ አደሩ እንዲሰማራ እንደምታስተላልፍላቸው መልእክት ለሌሎች አርሶ አደሮች ካለ እስኪ። አሁን እኔ በቃ ያው እንደ እኔ እንደ የአካባቢን አርሶ አደር እንደ እኔ በቃ ለልጆቻቸውም ለእነሱም ጤንነት የሚውል ጎመንም ሆነ ቆስጣም ሆነ በቃ የተለያዩ ነገር በጓሮቻቸው እንዳማቸው አምርተው በቃ ለልጆቻቸው ጤና ለእነሱም ጤና የሚሆን በቃ በጥብቅ በቃ እኔ አስተላልፋለሁኝ። ያው አደራ እላለሁኝ። በቃ እኔ በአካባቢ ያለውንም እንደ እኔ እንሰራለን ይሰራም በቃ አሪፍ የሆነ ለልጆቻቸው ጤና ምግብም እንዲያገኙ በዚህ ጨርሳለሁ። እሺ እንግዲህ አቶ ሞወደው ውድ ጊዜን ሰውታት ይሄንን መደብ ዝግጅት ስላሳየይ በጣም ከልብ አመሰግናለሁኝ። እሺ ጋሽ ደስኔ ማመሰግናለሁኝ። ቻው። እሺ ቻው። እንዳያችሁት ሞዴል አርሶ አደር ሞወደው ጥላሁን ስለ ጓሮ አትክልት መደብ አዘገጃጀት አሳይቶናል። በአጠቃላይ የመደቦች ዝግጅት ከፀሐይ መውጫ ወደ ፀሐይ መግቢያ አቅጣጫ መሆን አለበት። 1 ሜትር በ3 ሜትር ወይም ደግሞ እስከ 5 ሜትር ማድረግ ይቻላል፣ እንደ ማሳችሁ ስፋትና ጥበት። ከዛ ውጭ አራት ችካሎች ያስፈልጋሉ። ኮምፖስት ተቀላቅሎ አፈሩ በደንብ መከስከስና መለስለስ አለበት። የተለያዩ አረሞች መክላት አለባቸው፣ በኋላ ለብቅለቱ እንዳያስቸግሩ ማለት ነው። ከዛ በኋላ ኮምፖስት ተቀላቅሎ በደንብ ከተመደበና እስከ 5 ቀን ውሃ ከጠጣ በኋላ ለዘር ዝግጁ ይሆናል ማለት ነው። ይህንን ያያችሁትንና በመልእክትም የሰማችሁትን ሌሎች በአካባቢ የምትኖሩ አርሶ አደሮች በየአካባቢያችሁ በመተግበር የራሳችሁንም ሆነ የልጆቻችሁን የአመጋገብ ስርዓት እንድታሻሽሉ እናንተም ብቁና ጤናማ ዜጋ ልትፈጥሩ ስለሚጠቅማችሁ ይህንን እንድትተገብሩ ስል በግብርና ጽሕፈት ቤት ስም አሳስባችኋለሁ።